ጎበዝ ተማሪ ለመሆን እንቅልፋም ሆነ ያስፈልግም። ኦርቶዶክሳውያን ትጋ ሌሊት በሌሊት መትጋት ያስፈልጋል። ካልተማሩ አያውቁ ካላወቁ አይጸርቁ እንዲሉ አበው ማወቅ ያስፈልጋል። እልል ብሎ መሄድ አይደለም፣ ማጨብጨብ እልል ማለት ኃጢአት ነው እያልኩኝ አይደለም። ነገር ግን ገብቶን ነው ማመስገን፣ ገብቶን ነው እልል ማለት። እግዚአብሔር መንፈስ ቅዱስ ያደረበት ስለ ብሔር አያወራም። እግዚአብሔር መንፈስ ቅዱስ ያደረበት ስለ ምድራዊ ነገር አይተችም። እግዚአብሔር መንፈስ ቅዱስ ያደረበት ለድንግል ማርያም ጠራ አይሆንም። ሰው እውቀት መኖራችንን አውቆና ተረድቶ ከፍ ሊያደርገን ይገባል እንጂ እኛ እውቀት አለን ባለን ቁጥር ዝቅ እያልን ሄዳል። ኦርቶዶክሳውያን ትምህርቱ በአጃቢነት አይደለም፣ ተምረዋል ተብሎ በመነገር አይደለም፣ እውቀቱን ይዞ የተገኘ ነው። አንደበታችን የተሰጠ ልናመሰግንበት እንጂ ክፉ ቃል ልንናገርበት አይደለም፣ ልንሳደብበት አይደለም። በሃይማኖት ልብ የቤተ ክርስቲያንን ምስጢራት በትትና ለመሳተፍ ልቡናችን ከፍ ከፍ ማድረግ ይጠብቅብናል። የእማማ ሚዲያ ነው። ራዕያችን የተዋህዶ ሃይማኖታችንን ማስፋፋት፣ ቤተ ክርስቲያናችንንም መጠበቅ። ዛሬ የሚያስተምሩን መጋቤ ሐዲስ መምህር ያሬድ ያስተምሩናል። ቀጥታ ወደ ትምህርቱ ወደ መጋቤ ሐዲስ ወስዳቸዋለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን እዚሁ ጥንታዊ አንጋፋ ካቴድራል ዋና አስተዳዳሪና እዚሁ ወሎ መንጋ ጠባቂ፣ የተከበራችሁ ሊቃውንተ ቤተ ክርስቲያን ምዕመናን ወምዕመናት፣ በወደደን ባከበረን በቅዱስ እግዚአብሔር አምላካችን ፍጹም አባታዊ ሰላምታ እንደምን አረፈዳችሁ? አሜን። መመስገን የባህር የሆነ ወልደ አብ ወልደ ማርያም ቅዱስ እግዚአብሔር ወልድ ከፀሐይ መውጫ እስከ ፀሐይ መጥለቂያ በአራቱ ማዕዘናት ስሙ የተመሰገነ ይሁንልን። አመከርከኒ ወኢተረክበ አመፃ በላዕሌ፣ መረመርከኝ በደል አልተገኘብኝም። መዝሙረ ዳዊት መዝሙረ 16 ቁጥር 3 ላይ የምናገኘው ሕያው ቃል ነው። በዚህ ቅዱስ ቃል ቅዱስ እግዚአብሔር አምላካችን ያስተምረን ዘንድ ያው ፈቃዱ ይሆንልን። ይህ ኃይለ ቃል ልበ አምላክ ቅዱስ ዳዊት የተናገረው ኃይለ ቃል ነው። ስለዚህ ይህ ሰባተኛው ዕለተ ሰንበት በቅዱስ ያሬድ ስያሜ ኒቆዲሞስ ይባላል። ኒቆዲሞስ የሚለውን ሲተረጎም የግሪክ ቃል ነው፣ አሸናፊነት የሚል ትርጉም አለው። ወደ ኒቆዲሞስ ከመሄዳችን በፊት ልበ አምላክ ቅዱስ ዳዊት ለምን ተናገረ፣ ለማን ተናገረ የሚለውን ሀሳብ ማንሳት ያስፈልጋል። ይህን ኃይለ ቃል ቅዱስ ዳዊት የተናገረው ስለ ራሱ ነው። ከመነሻው ላይ እንዲህ ይላል፣ ሐወስከኒ ሌሊተ ወፈተንኮ ለልቤ፣ በሌሊት ጎበኘኸኝ ልቤንም ፈተንከው። አመከርከኒ ወኢተረክበ አመፃ በላዕሌ፣ መረመርከኝ በእኔ በደል አልተገኘብኝም። ከመ ኢይንብ አፉየ ግብረ እጓለ እምሕያው፣ አፌ የሰውን ነገር እንዳይናገር ይላል። እንግዲህ ልበ አምላክ ቅዱስ ዳዊት ይህንን ስለ ራሱ ተናገረ ሲባል ሳውል የተባለው ንጉሥ ቅዱስ ዳዊትን ያሳድደው ነበረ። ቅዱስ ዳዊት በንግሥና እግዚአብሔር እንደመረጠው ያውቃል ሳውል። ነገር ግን የእሱን ወንበር ላለመልቀቅ ዳዊትን ማጥፋት ይፈልጋል። አንዳንድ ጊዜ የወንበር ሽሚያ ሲኖር ሌላውን ገሎ ሌላውን ጨፍልቆ
መኖር የሚፈልጋልና ሳውል ዳዊትን በወንበሩ እንዳይቀመጥ ስለሚፈልግ ያሳድደዋል። ታዲያ እግዚአብሔር አምላካችን ሳውልን በዳዊት እጅ አሳልፎ ሰጠው። በሌሊትና በቀን መረመርከኝ ጎበኘኸኝ ማለት ዳዊት ሳውል በእጁ አሳልፎ እግዚአብሔር ሲሰጠው፣ ዳዊት ግን ሳውልን ሊጎዳው አልፈለገም። ዳዊት ሳውልን ሊያጠፋው አልፈለገም። ንጉሱ ለዳዊት ጠላቱ ነው። ዳዊት ግን ንጉሱን አጥፍቶ በወንበር ላይ መቀመጥ አልፈለገም። ኦርቶዶክሳውያን፣ ምክንያቱም ስልጣን የሚሰጠው ማን ነው? እግዚአብሔር ነው። የሚሾም ማን ነው? እግዚአብሔር ነው። ይህንን ጠንቅቆ ስለሚያውቅ ቅዱስ ዳዊት በደልን መፈጸም አልፈለገም። ኦርቶዶክሳውያን፣ በደል በሶስት መልኩ ይፈጸማል። አንደኛ በአንደበት ይፈጸማል። ሰው በአንደበቱ ክፉ ሲናገር በደልን ይፈጽማል። ለዚህ ነው ቅዱስ ጳውሎስ ሲናገር አእትቱ እማእከሌክሙ እኩዬ፣ ከመካከላችሁ ክፉን አስወግዱት ይላል። ዛሬ በትዳራችን መካከል ክፋት አለ። በጓደኝነት መካከል ክፋት አለ። በመንፈሳዊነታችን መካከል ክፋት አለ። በአገልግሎታችን መካከል ክፋት አለ። ክፉን የሚናገር ሰው እርሱ በደልን ይፈጽማል። አንደበት የተሰጠን በደል እንፈጽምበት አይደለም። ኦርቶዶክሳውያን፣ አንደበታችን የተሰጠ ልናመሰግንበት እንጂ ክፉ ቃል ልንናገርበት አይደለም። ልንሳደብበት አይደለም። ልናዋርድበት አይደለም። ኦርቶዶክሳውያን፣ ስለዚህ ቅዱስ ዳዊት በደል አልተገኘብኝም፣ ሳውልን በአንደበቴ አልሰደብኩትም፣ አላዋረድኩትም፣ ክፉ ቃል አልተናገርኩትም ሲል ነው። የመጀመሪያው የሰው ልጅ በደል የሚፈጽመው በአንደበቱ ስለሆነ፣ ሁለተኛ በደል የሚፈጸመው በልቦና ነው፣ ቂም በቀል በመያዝ። ይህ ንጉሥ ዳዊትን ያሳድደዋል። እርሱ ግን በንጉሱ ላይ ቂም በቀል አልያዘም። ኦርቶዶክሳውያን፣ ቂም በቀል ይዛችሁ ያላችሁ፣ በቅር ላይ ያላችሁ፣ እገሌን ለመጉዳት ብላችሁ ቂምን ጠንስሳችሁ የምትመላለሱ ከቅዱስ ዳዊት ተማሩ። ጠላቱ በእጁ ላይ ወድቆለት በጠላቱ ላይ ቂም በቀል ስላልተገኘበት ሊገደው አልፈለገም። በልቦና ቂም በቀል ይፈጸማል። በልቦና በደል ይፈጸማል። ሦስተኛው በደል የሚፈጸመው በእጅ ነው፣ በመግደል ማለት ነው። ዳዊት ሳውሉን አልገደለውም፣ አላጠፋውም፣ ሊገድለውም አልወደደም። ስለዚህ በቀንና በሌሊት መረመርከኝ አመከርከኝ ወይ ተረክማ መጻ በላዕሌ፣ በእኔ ላይ በደል አልተገኘብኝም፣ በአፌ ክፉ ነገር አልተናገርኩም፣ ስለ ሰው ክፋት አላሰብኩም ማለት ይሄ ነው። የመጀመሪያው ስለ ዳዊት የተነገረ ሕያው ቃል ነው። ሁለተኛ ላይ የምናነሳው ቀደም ሲል እንደነገርኳችሁ ከኒቆዲሞስ ጋር ይሄን ነገር እናየዋለን። ምክንያቱም በዛሬው ዕለት ተመርምሮ በደል ያልተገኘበት ኒቆዲሞስ ነው። ታሪኩ በዮሐንስ ወንጌል ምዕራፍ 3 ቁጥር 1 ጀምሮ ተነስቷል። እንግዲህ በደል ያልተገኘበት ኒቆዲሞስ እንዴት ነው ሲባል ከተማረ በኋላ ነው። ኒቆዲሞስ ላይ የምናየው ኦርቶዶክሳውያን አምስት ነገር እናያለን። የመጀመሪያው አልዕሎ ልቦና፣ ልቦናውን ከፍ ከፍ ማድረጉ። ምኑን ከፍ ከፍ ማድረጉ? ሊቁ ሲናገር አልዕሉ ልበክሙ፣ ልቦናችሁን ከፍ ከፍ አድርጎ ይላል። ወደ ማን? ወደ እግዚአብሔር። ኒቆዲሞስ ልቡን ወደ እግዚአብሔር ከፍ ከፍ ያደረገ ነው። ልቡን ወደ እግዚአብሔር ከፍ የሚያደርግ፣ ልቡን ወደ እግዚአብሔር የሚያቀና በደል አይገኝበትም። ለዚህ ነው ነቢዩ ኢዩኤል ሲናገር በፍጹም ልባችሁ በጾም በለቅሶ በዋይታ ወደ እግዚአብሔር ተመለሱ አለ። ትንቢተ ኢዩኤል ምዕራፍ 2 ቁጥር 12 ላይ በፍጹም ልባችሁ በጾም በለቅሶ በዋይታ ወደ እግዚአብሔር ተመለሱ። ኒቆዲሞስ ልቡን ወደ እግዚአብሔር የመለሰ ወደ እግዚአብሔር ከፍ ያደረገ ነው። እናንሳው ታሪኩን። ወሃሎ አሃዱ ብእሲ እምፈሪሳውያን ዘስሙ ኒቆዲሞስ። ከፈሪሳውያን ወገን ኒቆዲሞስ የሚባል አንድ ሰው ነበረ ይላል። ስሙ ኒቆዲሞስ ይባላል። ትርጓሜውም አሸናፊነት ማለት ነው። መልአኮሙ ለአይሁድ
የአይሁድ አለቃ የሆነ አለቅነቱ እንደምንድነው ሲባል መተርጉም አንዴ ተረጉሙታል። አንደኛ ኒቆዲሞስ የአይሁድ አለቃ የተባለው በእውቀቱ ነው፣ ምሁረ ኦሪት ነው፣ ኦሪትን ጠንቅቆ የሚያውቅ ነው፣ የተማረ ሰው ነው። ኦርቶዶክሳውያን ትምህርቱ በአጃቢነት አይደለም፣ ተምሯል ተብሎ በመነገር አይደለም፣ እውቀቱን ይዞ የተገኘ ነው። ከአይሁዳውያን መካከል በእውቀት የተሻለ ነው። የአይሁድ አለቃቸው የተባለው በእውቀት ነው። ሁለተኛ የአይሁድ አለቃ የተባለው ኒቆዲሞስ በስልጣን ነው፣ የሹመት አለው ኒቆዲሞስ። ሶስተኛ የአይሁድ አለቃ የተባለው ኒቆዲሞስ በሀብት ነው። አራተኛ የአይሁድ አለቃ የተባለው በእድሜም እድሜም ጠገብ ነው ኒቆዲሞስ። አያችሁ፣ በእስራኤላውያን ሕግ ስልጣን የሚያገኘው አንደኛ እውቀት ያለው ሰው ነው፣ ሁለተኛ ገንዘብ ያለው ሰው ነው፣ ሶስተኛ በእድሜ የተሻለ ሰው ነው። እንግዲህ እኛ ሀገር ደግሞ ብዙ ጊዜ እውቀት ሲኖር ገንዘብ አይኖርም፣ ገንዘብ ሲኖር ደግሞ እውቀት አይኖርም። እውቀትና ገንዘብ ደግሞ ተጣምሮ አይኖርም። ሁለቱም ደግሞ ቢገናኝ ስልጣን አይኖርም። ስልጣን ያለው ሰው ገንዘብ የለውም፣ ስልጣን ያለው ሰው እውቀት የለውም። ስለዚህ አይመጋገብም። ኦርቶዶክሳውያን ድሃ ይሆንና ሹመትን ሲያገኝ ገንዘብን በመፈለግ ስልጣኑ ለግል ወይም ደግሞ ለራሱ ይጠቀምበታል፣ ፍርድ ያጓድልበታል፣ ድሃ ይበድልበታል። በእነዚህ በእስራኤላውያን ሕግ ግን አራት ነገር መሰረታዊ ነገር አለ ማለት ነው። እድሜው ይታያል፣ እውቀቱ ይታያል፣ ስልጣኑ ይታያል፣ ከዛስ ሀብቱ ይታያል ማለት ነው። ኒቆዲሞስ የአይሁድ አለቃቸው ነው የሚባለው በዚህ መሰረት ነው። ታዲያ ይህ ኒቆዲሞስ ይህ እውቀት ያለው ስልጣን ያለው ገንዘብ ያለው ኒቆዲሞስ ልቡን ወደ ማን አቀና? ወደ እግዚአብሔር አቀና። አያችሁ፣ እውቀትና ስልጣን፣ ሹመት፣ እድሜ ከእግዚአብሔር በታች ነው። የትኛውም ሀብት ይኑረን፣ የትኛውም እውቀት ይኑረን፣ የትኛውም ስልጣን ይኑረን ከማን በታች ነን? ይህ ገባው ኒቆዲሞስ። ይህ ስለገባው ልቡን ወደ ማን አቀና? ወደ እግዚአብሔር አቀና። ሁለተኛው ኒቆዲሞስ የሚያስተምረን ምንድን ነው? አትሕቶ ርእስ፣ ራሱን ዝቅ ዝቅ አደረገ። ያወቀ ሰው ትሕትና አለው። ኦርቶዶክሳውያን የተማረ ሰው ትሕትና አለው። ብዙ ጊዜ እኛ እውቀታችን የምንገልጸው በትዕቢት ነው። እውቀታችን የምንገልጸው ራሳችን ከፍ ከፍ ማድረግ ነው። ሰው እውቀት መኖራችንን አውቆና ተረድቶ ከፍ ሊያደርገን ይገባል እንጂ እኛ እውቀት አለን ባለን ቁጥር ዝቅ እያልን ይሄዳል። ኦርቶዶክሳውያን ኒቆዲሞስ ራሱን ዝቅ አደረገ። ሶስተኛው ኒቆዲሞስ ትጋሃ ሌሊት፣ በሌሊት ተጋ። እንዲህ ይለናል፣ እርሱም ወደ ኢየሱስ አስቀድሞ በሌሊት መጣ። በሌሊት ትጋቱን ይነግረናል ይህ መጽሐፍ ቅዱስ። አስቀድሞ ማለቱ መተርጉማን እንደሚተረጉሙት አንደኛው ክርስቶስን ለመገነዝ የሚመጣ ነውና በዕለተ ዓርብ፣ ከዛ አስቀድሞ መጣ ሲል ነው። ከመግነዙ አስቀድሞ መጣ። ሁለተኛው አስቀድሞ መጣ ማለቱ ከማመን አስቀድሞ መጣ። አላመነም ገና ኒቆዲሞስ። ለማመን የሚመጣው ከማመኑ አስቀድሞ ወደ ክርስቶስ መጣ። መምጣት ይቀድማል ኦርቶዶክሳውያን። ሶስተኛ አስቀድሞ መጣ ማለቱ አይሁዳውያንን ቀድሞ መጣ። ቀድሞ መገኘት ያስፈልጋል። ክርስትና ቀድሞ መገኘት ነው። በሌሊት መምጣቱ ስለምንድን ነው ሲባል የመጀመሪያው በሌሊት የመጣው ኒቆዲሞስ አይሁዳውያን እንዳይተቹት ነው። ምሁረ ኦሪት ሲሆን የአይሁድ አለቃ ሲሆን እንዴት ይማራል ብለው አይሁዳውያን እንዳይተቹት የአይሁዳውያንን ትችት ፈርቶ በሌሊት ይመጣ ነበረ። ሁለተኛው በሌሊት መምጣቱ ትምህርት እንዲካተትለት ነው ይላሉ መተርጉማን። የቀን ልቦና ባካና ነው፣ የቀን ልቦና ዝርው ነው። ኒቆዲሞስ ስልጣን አለው። ቀን ሲተች ይውላል፣ ሲፈርድ ይውላል፣ ሲያስማማ ይውላል፣ ሲያስታርቅ ይኖራል። ቀን ልቦናው ይባክናል፣ በሌሊት ግን ልብ ይሰበሰባል። በዚህ በቆሎ ትምህርት ቤት ከሚገርማችሁ
የቅኔውም ተማሪ የዜማውም ተማሪ ሌሊትን የሚያጠራ ምክንያቱም ሌሊት እንቅልፍ የለውም። ትምህርቱ በአግባቡ ይካተታል። በአግባቡ ቃለ እግዚአብሔርን መያዝ ይቻላል። ስለዚህ በሌሊት መምጣቱ ትምህርቱ እንዲካተትለት ነው። ጎበዝ ተማሪ ለመሆን እንቅልፋም መሆን አያስፈልግም። ኦርቶዶክሳውያን ትጋ ሌሊት፣ በሌሊት መትጋት ያስፈልጋል። ተክቶ ያጠና ሰው ነው፣ ተክቶ ያነበበ ሰው ነው ውጤት የሚያመጣው። እንዲያው በየገንዘቡ በየሙስናው ድግሪ የያዝን አለን ኦርቶዶክሳውያን። ያ ስራ ገበታ ላይ ሲቀመጥ ለስራው እንቅፋት ነው የሚሆነው። ካልተማሩ አያውቁ፣ ካላወቁ አይጸድቁ እንዲሉ አበው ማወቅ ያስፈልጋል። ስለዚህ በሌሊት የመጣው ትምህርቱ እንዲካተትለት ነው። ሶስተኛው በሌሊት የመጣው መንፈስ ቅዱስን ገና ስላልተቀበለ ነው። ምክንያቱም ከኦሪት ሕግ ገና አልራቀም፣ በክርስቶስ አምላክነት ገና አላመነም። ስለዚህ በሌሊት ኒቆዲሞስ መጣ። ወደ ኢየሱስ መጥቶ ከኢየሱስ ትምህርትን ይማር ዘንድ ወደደ። ሶስተኛው ይህ መጽሐፍ ቅዱስ የሚነግረን አጽንኦ ሃይማኖት፣ በሃይማኖት መጽናት ነው። ልቡን ወደ እግዚአብሔር አቀና፣ ተጋ። በነገራችን ላይ ኒቆዲሞስ በዛሬው ዕለት አምስቱን አዕማደ ምስጢር የተማረበት ዕለት ነው። ይህንን ካልተማሩ ደግሞ በሃይማኖት መጽናት አይቻልም። መምህር ሆይ አለ ኒቆዲሞስ፣ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸውን እነዚህን ምልክቶች ሊያደርግ የሚቻል የለምና መምህር ሆነ ከእግዚአብሔር ዘንድ እንደመጣ እናውቃለን አለው። አያችሁ፣ ኒቆዲሞስ የክርስቶስን መምህርነት ያውቃል፣ የክርስቶስን እግዚአብሔርነት ግን ገና አልተረዳም። በሃይማኖቱ ለመጽናት የእግዚአብሔርን መምህርነት ስለተረዳ የክርስቶስን መምህርነት ስለተረዳ መጥቷል። አምላክነቱ ግን አላወቀም። ከእግዚአብሔር የተላከ መምህር ነህ አለ። አንተ የምታደርገው ነገር ሌላው ሊያደርገው አይችልም አለ። ክርስቶስ ምን ያደርግ ነበረ ሲባል፣ አንደኛ በተአምራት ሕሙማነ ሥጋን ይፈውሳል፣ በተአምራት ርሁማነ ሥጋን ይመግባል፣ በተአምራት ጽሙአነ ሥጋን ያጠጣል። ሁለተኛ በትምህርት ርሁማነ ነፍስን ይመግባል፣ በትምህርት ሕሙማነ ነፍስን ያድናል፣ በትምህርት ጽሙአነ ነፍስን ያጠጣል። ይህንን ያውቃል ኒቆዲሞስ። ይህ ማድረግ የሚቻለው እግዚአብሔር ከእርሱ ጋር ካልሆነ በቀር ይህንን ማድረግ አይቻልም አለው። ኢየሱስ ክርስቶስ በዚህ ጊዜ እንዲህ አለው፣ እውነትን ፈልጎ እንደመጣ ሲያጠይቅ ምስጢረ ጥምቀትን ያስተምረው ዘንድ ወደደ። አማን አማን እብለከ ዘኢተወልደ ዳግመ ኢይሬእያ ለመንግሥተ እግዚአብሔር። እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔር መንግሥት ሊያይ አይችልም አለው። ዳግመኛ ያለው ልደተ ሥጋን ለልደተ ነፍስ ዳግመኛ አለ አንድም፣ ዳግመኛ ያለው ልደተ ነፍስን ለልደተ ነፍስ ዳግመኛ አለው። ነፍስ ስትፈጠር ትወልዳለች፣ ሁለተኛ ደግሞ መወለድ ያስፈልጋል አለ ክርስቶስ። በዚህ ጊዜ ኒቆዲሞስ ምሁረ ኦሪት ነውና አዋቂና ተፈላሳፊ ተመራማሪ ነውና ኒቆዲሞስ ክርስቶስን ጠየቀው። ሰው አለ ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ወደ እናቱ ማኅፀን ገብቶ ይወለድ ዘንድ ይችላልን? አለው። ኦርቶዶክሳውያን መጠየቅ ያስፈልጋል። ሲነገረን ግን መከራከር አይደለም። መጠየቅና መከራከር ይለያያል። መረዳት ያስፈልጋል። ዝም ብሎ በጭፍን መሄድ አይደለም። ዝም ብሎ አጨብጭቦ መበተን አይደለም። እልል ብሎ መሄድ አይደለም። ማጨብጨብ እልል ማለት ኃጢአት ነው እያልኩኝ አይደለም። ነገር ግን ገብቶን ነው ማመስገን፣ ገብቶን ነው እልል ማለት። ያልገባንን ነገር ቀረብ ብለን መምህራን መጠየቅ ያስፈልጋል፣ መረዳት ያስፈልጋል። ኒቆዲሞስ ጠየቀው፣ እንዴት ወደ እናት ማኅፀን መመለስ ይቻላል አለ ኒቆዲሞስ። ክርስቶስ በዚህን ሰዓት እንዲህ አለው፣ እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም አለ። አያችሁ፣ አማን አማን ብለከ ዘኢተወልደ ዳግመ እማይ ወእመንፈስ ቅዱስ እይቅ በዊያ ውስተ መንግሥተ እግዚአብሔር። እውነት እውነት እልሃለሁ ሰው ዳግመኛ ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም አለ። አያችሁ፣ ሁለተኛ ደገመው።
ለምንድን ነው ሁለተኛ የደገመው ይላሉ የሐዲስ ኪዳን መተርጉማን። ሁለተኛ ደግሞ ይሄን ቃል የተናገረው መጀመሪያ ላይ ዳግመኛ ካልተወለደ ነው ያለው። ሁለተኛው ላይ ግን መወለጃውን ነገረው። ምክንያቱም ኒቆዲሞስ ወደ እናቱ ማህፀን መግባት እንደማይችል ያውቃል። እግዚአብሔር ደግሞ ከእናት ማህፀን አይደለም መወለድ የሚቻለው ሁለተኛ ይለው ዘንድ መወለጃውን ቦታውን ነገረው። የት ነው ቦታው ሲባል ሶስት ነገር ነግሮታል። እማይ ብሎ እግዚአብሔር ወልድ ራሱን ኢየሱስ ክርስቶስን ነገረው። እመንፈስ ቅዱስ ብሎ ከመንፈስ ቅዱስ መወለድ እንዳለበት ነገረው። መንግሥተ እግዚአብሔር ብሎ እግዚአብሔር አብን ነገረው። ምስጢረ ሥላሴ ማለት ይሄ ነው። አራተኛው የሚነግረን አያችሁ፣ በሃይማኖት መጽናት ስላለበት እግዚአብሔር አብን፣ እግዚአብሔር ወልድን፣ እግዚአብሔር መንፈስ ቅዱስን ማወቅ ስላለበት ነገረው። ከማኅፀነ ዮርዳኖስ ከአብራ ከመንፈስ ቅዱስ እንደሚወለድ ለኒቆዲሞስ ነገረ። ይህንን ካለ በኋላ ዘተወልደ እምሥጋ ሥጋ ውእቱ፣ ከሥጋ የተወለደ ሥጋ ነው፣ ከግዙፉ የተወለደ ግዙፍ ነው። ከእናት ተወልዳል፣ በሰውነት ተወልዳል፣ ሰው ነህ አለው። ነገር ግን ዘተወልደ እመንፈስ መንፈስ ውእቱ፣ ከመንፈስ የተወለደ መንፈስ ነው። ከአሁን ቀደም የተወለድከው የሥጋ ልደት ነው። አሁን ግን ዳግመኛ የምትወለደው ረቂቅ ልደት ነው። በነገራችን ላይ ክርስቶስ ሁለት ጊዜ ተወልዷል። ነአምን ክልኤተ ልደታተ፣ ሁለት ጊዜ መወለዱን እናምናለን። የመጀመሪያ የተወለደው ከባሕርይ አባቱ ከአብ ነው። ይሄ ማለት ረቂቅ ልደት ነው። ምን ልደት ነው አልኳችሁ? ረቂቅ ልደት ነው፣ የማይመረመር ልደት ነው። ሁለተኛ ክርስቶስ የተወለደው ከድንግል ማርያም በሥጋ ነው። ይሄ ግዙፍ ልደት ነው። ረቂቁ ልደቱ የታወቀው በግዙፍ ልደቱ ነው። የሰው ልጅም ሁለት ጊዜ ነው የተወለደ። ልዩነታችን እግዚአብሔርን መምሰል እንጂ እግዚአብሔርን መሆን ስለማንችል የመጀመሪያው ልደታችን ግዙፍ ልደት ነው። የእሱ የመጀመሪያው ልደት ምንድን ነው ብያችኋለሁ? ረቂቅ ልደት ነው። ይሄ ነው ልዩነት ኦርቶዶክሳውያን። ሁለተኛው የክርስቶስ ልደቱ ግዙፍ ልደት ነው። የኛ ሁለተኛ ልደታችን ረቂቅ ልደት ነው። እግዚአብሔርን መምሰል እንጂ እግዚአብሔር መሆን ይቻላል እንዴ? እግዚአብሔርን ግን ምን ይላል? እንመስላለን፣ እግዚአብሔርን ግን አንሆንም። ስለዚህ ሁለት ጊዜ መወለድ እንዳለበት ነገረው። ይህንን ካለ በኋላ ስለ መንፈስ ቅዱስ ያስረዳው ዘንድ ወደደ። ነፋስ ወደሚወደው ይነፍሳል፣ ድምፁን ትሰማለህ፣ ነገር ግን ከወዴት እንደመጣ ወዴትም እንዴት አታውቅም አለው። እንግዲህ ለነፋስ 12 መስኮት አለ። በምስራቅ 6 በምዕራብ 6 አለ። ይሄን ስድስቱም አንዴ ቢከፈት ከባድ ነው ምእመናን። እንግዲህ አራቱን መስኮቶች እየከፈተ ክርስቶስ እግዚአብሔር አምላካችን ለኔና ለናንተ የሚገባንን ነገር ይሰጠናል። ንፋሱን ቆጥቦ ወደኛ የሚያደርሰው እግዚአብሔር አምላካችን ነው። ንፋስ እንዳለ የሚታወቀው በመልአት ወይም ደግሞ በመዳሰስ አይደለም ምእመናን። ንፋስ እንዳለ የሚታወቀው ዛፍን ሲወዘውዝ ባህርን ሲቀዝብ ነፋስ እንዳለ ይታወቃል ይላሉ የሐዲስ ኪዳን መተርጉማን። መንፈስ ቅዱስም እንዳለ የሚታወቀው አንደኛ በረድኤት ተገልጦ በሰው ላይ ሲያድር ይታወቃል። በረድኤት ሲያድር ይታወቃል። በነቢያት ላይ በረድኤት እያደረ ትንቢት አናግሯል። ማ እግዚአብሔር መንፈስ ቅዱስ በረድኤት። ሁለተኛ በወደደው ያድራል። ምን ባለው ያድራል? በወደደው ያድራል። በወደደው አድሮ በሐዋርያት ቋንቋ አናግሯቸዋል፣ ምስጢር አስተርጉሟቸዋል። ኦርቶዶክሳውያን እግዚአብሔር መንፈስ ቅዱስ ያደረበት ልዩ ልዩ ቋንቋን ይናገራል። እግዚአብሔር መንፈስ ቅዱስ ያደረበት ምስጢር ይተረጉማል። እግዚአብሔር መንፈስ ቅዱስ ያደረበት ስለ ብሔር አያወራም። እግዚአብሔር መንፈስ ቅዱስ ያደረበት ስለ ምድራዊ ነገር አይተችም። እግዚአብሔር መንፈስ ቅዱስ ያደረበት ለድንግል ማርያም ጠላት አይሆንም። እግዚአብሔር መንፈስ ቅዱስ ያደረበት ለቅዱሳን ጠላት አይሆንም። እግዚአብሔር መንፈስ ቅዱስ ያደረበት ለጻድቃን ለመላእክት ጠላት አይሆንም። እግዚአብሔር መንፈስ ቅዱስ ያደረበት ምስጢር ይተረጉማል። እግዚአብሔር መንፈስ ቅዱስ ያደረበት ከአስሩ ማዕረግ ይደርሳል። መንፈስ ቅዱስ አይዳሰስም። መንፈስ ቅዱስ አይታይም፣ አይጨበጥም። እንዳለ የሚታወቀው ቋንቋ ሲያናግር ምስጢር ሲያስተረጉም ነው ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ለኒቆዲሞስ ነገረው። ኒቆዲሞስም መልሶ ይህ እንዴት ሊሆን ይችላል አለው። አያችሁ፣ አሁን ክርስቶስ ኒቆዲሞስን መገሰጽ ወደደ።
ምን አለው? አንተ አለው የእስራኤል መምህር ስትሆን ይሄንን አታውቅምን አለው። ገሰጸው። አያችሁ እንዴት አታውቅም አለ። እስካሁን ያስረዳው ያስተማረው ነበር። አንዳንዴ አስተምራው ምን ቢካለ መገሰጽ ያስፈልጋል፣ ተክሳጽ ያስፈልጋል። ገሰጸው ኒቆዲሞስን ክርስቶስ። የእስራኤል መምህር ስትሆን አታውቅምን? እውነት እውነት እልሃለሁ የምናውቀውን እንናገራለን ያየነውንም እንመሰክራለን ምስክራችንም አትቀበሉትም አለ። እንግዲህ ይህንን ሲናገር እግዚአብሔር ወልድ እግዚአብሔር አብን እግዚአብሔር መንፈስ ቅዱስን አገብቶ ተናገረ ይላሉ መተርጉማን። ስለ ምድራዊ ነገር በነገርኳችሁ ጊዜ ካላመናችሁ፣ ማለትም ስለ ምድራዊ ልደቴ ስነግራችሁ ካላመናችሁ ስለ ሰማያዊ ልደቴማ እንዴት ታምናላችሁ አለው። ይህንን በኋላ ካለ በኋላ ከሰማይ ከወረደ በቀር ወደ ሰማይ የወጣ ማንም የለም፣ እርሱ በሰማይ የሚኖረው የሰው ልጅ ነው ብሎ ስለ ክርስቶስ መወለድ መውረድ ለኒቆዲሞስ አስረዳው። ይህንን ካለ በኋላ ስለ ምስጢረ ቁርባንም ነግሮታል። ክርስቶስ መስቀል ላይ እንደሚሰቀል መስቀል ላይ ተሰቅሎ ሥጋውን ቆርሶ ደሙን አፍስሶ ዓለምን ከመርገመ ሥጋ ከመርገመ ነፍስ እንደሚያድን ለኒቆዲሞስ ነግሮታል። ባጭሩም አምስቱን አእማደ ምስጢር ለኒቆዲሞስ ካስተማረው በኋላ አምስተኛ ላይ ኒቆዲሞስ የሚነግረን ኦርቶዶክሳውያን ስምዐ ጽድቅ የእውነት ምስክር ሆነ። ኒቆዲሞስ የምን ምስክር ሆነ? የእውነት ምስክር ሆነ። አይገርማችሁ? እውነት ማን ነው? እግዚአብሔር ነው። የተማረው ኒቆዲሞስ፣ ያወቀው ኒቆዲሞስ በዮሐንስ ወንጌል ምዕራፍ 7 ቁጥር 45 ላይ ስለ ክርስቶስ መሰከረ። ይህ ብቻ አይደለም፣ አምላኩን ከመስቀል ላይ አውርዶ እነ ጴጥሮስ ሳይገኙ ሌሎች ደቀ መዛሙርቱ ከመስቀል ሳያወርዱት ከዮሴፍ ጋር ሆኖ ከመስቀል አውርዶ በአግባቡ ገንዞ አምላኩን ገንዞ መቅበር ቻለ ኒቆዲሞስ። አይደንቃችሁ? የመማር ውጤቱን አያችኋለሁ ኦርቶዶክሳውያን። በደል አልተገኘበትም ኒቆዲሞስ ማለት ይሄ ነው። እግዚአብሔርን እስከ ማገልገል ደረሰ። በአግባቡ የጌታዬን ሥጋ ስጠኝ ብሎ ንጉሱን ጠየቀ ኒቆዲሞስ። የተረዳው ኒቆዲሞስ፣ የገባው ኒቆዲሞስ፣ አምላኩ ከእውቀት በላይ እንደሆነ የተረዳው፣ አምላኩ ከሀብት በላይ እንደሆነ የተረዳው፣ አምላኩ ከስልጣን በላይ እንደሆነ የተረዳው ኒቆዲሞስ በመስቀሉ ስር ተገኝቶ አምላኩን ማስተናገድ ቻለ። በደል አልተገኘብኝም። እኔና እናንተ ዛሬ ብንመረመር ስንቶቻችንን ከበደል የምንነጻው? ስንቶቻችንን በደል የለብን? የዘረኝነት በደል፣ የብሔር በደል፣ የክፋት በደል፣ የዝሙት በደል፣ የአምልኮተ ጣዖት በደል፣ የምቀኝነት በደል የሌለብን ስንቶቻችን ኦርቶዶክሳውያን? እስኪ ራሳችሁን በካህናት አስመርምሩ። ለንስሐ ተዘጋጁ። በሌሊት ወደ ቤተ መቅደሱ ኑ። ከቤተ መቅደሱ አትራቁ። ራሳችሁን አስመርምራችሁ ራሳችሁን እዩ ኦርቶዶክሳውያን። እኛም አምስት ነገር ከኛ ይጠበቅብናል። አንደኛ በእውቀታችን፣ በስልጣናችን፣ በሀብታችን፣ ባለን ማንነት ሳንታበይ ራሳችን ዝቅ በማድረግ የእውነተኛ አባቶቻችንን ትምህርት፣ ምክርና ተግሳጽ ልናዳምጥ በተግባርም ልናውለው ይገባል። ሁለተኛው የያዝነውን እውነተኛ እምነት በማጠናከር በሃይማኖት ልብ የቤተ ክርስቲያንን ምስጢራት በትትና ለመሳተፍ ልቡናችን ከፍ ከፍ ማድረግ ይጠበቅብናል። ሶስተኛው ምድራዊ አመክንዮ ሳያሰናክለን በቀንና በሌሊት ወደ አማናዊት የክርስቶስ ቤተ ክርስቲያን ለምስጋና መሄድ ይኖርብናል። አራተኛ እውነትን በማድረግ ሕይወት የሚገኝበትን ቃለ እግዚአብሔር ያለ ፍርሃትና ያለ እፍረት ልንመሰክር ያስፈልጋል፣ ወይም ልንናገር ያስፈልጋል። አምስተኛ ክርስትና ምድራዊ ስጦታና ተአምራት በሚገለጥባት በገሊላ ባህር አጠገብ ብቻ ሳይሆን መከራና ስቃይ ባለባት በቀራንዮ መገኘትን ይጠይቃልና በፈተናና በመከራ ጊዜም ቢሆን በእምነት ልንጸና ይገባል። ኦርቶዶክሳውያን ይህንን ፈጽመን ከበደል እንድንነጻ እግዚአብሔር አምላካችን ይርዳን። አመከርከኒ ወኢተረክበ አመጻ በላዕሌ መረመርከኝ። በደል አልተገኘብኝም።
በንስሐ ተመርምረን ከበደል ንጹህ ሆነን ሥጋውና ደሙን ተቀብለን የመንግስቱ ወራሾች የስሙ ቀዳሽ ያደርገን ዘንድ የቅዱስ እግዚአብሔር አብ ያው ፈቃዱ ይሆነልን። ወሰባ ለእግዚአብሔር ስባት ለእግዚአብሔር ለዛብ ጻን እስከዛት እለት ለዚች ሰዓት ለዚች ደቂቃ ላበቃ ለእግዚአብሔር ክብርስካና ይገባልን። በእውነት ለዚህ ለተቀደሰ ሥራ ስካውን ግዜ ሰውስላችሁ ይህንን ቃል አዳመጣችሁን በእውነት እግዚአብሔር ይባርክልን። እንግዲህ የለማቱን ነገር እርግጥ እግዚአብሔር ነው እየሰራው ያለ ሰው ነው ለማለት ይከብዳል። የእግዚአብሔር እጅ ስላለበት ብቻ ነው እንጂ ይሄ ሥራ በእውነት በዚህ ዓመት ይሄ ሁሉ ሥራ ይሰራል ተብሎ አልታሰበም። እግዚአብሔር ነው የሰራው። መጠለያም እዚህ ልማት ኮሚቴዎች በራሳቸው እኛ ብቻ ሰውን ስጡን ከምንል እኛም ሞዴል መሆን አለብን ብለው 30 ሺህ ብር 20 ሺህ ብር ጨውተው ይኸው በዚህ እየሰሩ ነው አይታችሁ ከሆነ። ስለዚህ አሁን በዚህም ሰዎች መጥተው አንዳንድ እናቶች እንሰራለን ብለው በዚህ እየጀመሩ ነው። በቦሎኬት ተደርጎ በድንጋይ ተገንብቶ እዚህ ላይ በዘመናዊ መልኩ ሊሰራ ስለሆነ አሁን ሌትም ቀንም ነው እየተሰራ ያለ። እግዚአብሔር በሚገርመው ነገር ሌትም ቀንም ሁሉም እዚህ ስራ እየሰራ ነው ያለ። ያው ስለማይታይ በዛም ዙሪያውን አለ በታችም አለ ሰፊ ስለሆነ ነው እንጂ እውነት ስራ እግዚአብሔር እየሰራ ነው ያለ በሚገርም ሁኔታ። እና በዚህ ቦታ ላይ የተገኛችሁ ሁሉ እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ። ለነበረን ሰዓት እግዚአብሔር የተመሰገነ ይሁን። አባታችን ሆይ